የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። እጅግ የተወደዳችሁ ተመልካቾቻችን እንደምናላችሁ። እንደምታውቁት ሰሞኑን በኩሪፍቱ ጉዳይ የተለያዩ ፕሮግራሞችን እየሰራን ወደ እናንተ እያደረስን እንገኛለን። ዛሬም ከዚሁ ጉዳይ ጋር በተያያዘ ከቤተ ክርስቲያናችን ቀደምት አገልጋዮችና አባቶች መካከል አንዱ የሆኑትን ጋሽ ግርማን ጋብዘንላችኋል። ከእሳቸው ጋር ቆይታ ይኖረናል። እንድትከታተሉን በጌታ ፍቅር እንጋብዛችኋለን። ጋሼ፣ እርስዎን ለቃለሕይወት ቤተ ክርስቲያን ለመላው ወንጌላውያን ማስተዋወቅ ለቀባሪ ማርዳት ቢሆንም እንደው ለደንቡ ያክል በትውውቅ መጀመር ስላለብን እስቲ ራስዎትን ያስተዋውቁን። ብታስተዋውቀኝ አይገርመኝም። አስቀድሞ እንኳን ለዚህ ጊዜ አደረሰን። ስለጋበዛችሁኝ አመሰግናለሁ። ይሄ ትውልድ ብዙውን ላያውቀኝ ይችላል። ከዚህ የተነሳ ራሴን አስተዋውቅ ብትል አይገርምም። የአገልግሎት ምስክርነት መጽሐፍ ጽፌ ነበር እና በአጥቢያዎች አማካኝነት እንዲሰራጭ እንትን ብዬ ነበር፣ አሰራጭቼ ነበር። ትውልዱ ስለማያውቀኝ ስርጭቱ ዘገየብኝ። በኋላ መድረክ እየተሰጠኝ ባገለገልኩባቸው አጥቢያዎች መጽሐፎቼ ተሰራጩልኝ። ስለዚህ ግርማ ሃናኖ ነው የሚባለው። 79 ዓመት እድሜ እግዚአብሔር ሰጥቶኛል እና በጌታ አገልግሎት በቃለ ሕይወት ስር 62 ዓመታት በማስተዳደርና በማስተባበርና በማስተማር ቆይቻለሁ። እናመሰግናለን ጋሼ። 62 ዓመት በአገልግሎት መቆየት በጣም ረጅም ጉዞ ነው። እግዚአብሔር ደግሞ የእድሜ ባለጸጋ ስላደረጎትም እግዚአብሔርን እያመሰገንን፣ እንደው ከዚህ ሁሉ የአገልግሎት የህይወት ጉዞ መሀል አሁን ረጅም ተጉዘዋል። እግዚአብሔር ጸጋ ሰጥቶት ረጅም የአገልግሎት ዘመን አሳልፈዋል። አሁን ላይ እንደ አባት ሸክሞት ምንድን ነው? የበለጠ የሚያሳስበት የሚያስጨንቆት ዋና የእርሶ ሸክም የሆነ ጉዳይ ምንድን ነው? ጥሩ ጥያቄ ነው። እግዚአብሔር አስቀድሞ አዳምንና ሔዋንን ፈጠረ። በአማረ ግቢ ውስጥ በኤዴን ገነት የመስኖ ስርዓት በተዘረጋበት የሚበላና የሚጠጣ በሞላበት ነበር ያስቀመጣቸው። በዚያው መሰረት እንዲስፋፉ ነበር እቅዱ። ይህንን የጠቀስኩበት ምክንያት ምንድን ነው? ኢትዮጵያ ገነታችን ናት። ኢትዮጵያውያንን እዚህ ያስቀመጠ እግዚአብሔር ነው። የሁላችንም ናት፣ ገነታችን ናት። እሷን መንከባከብ ያስፈልገናል እና አዳምም እንዲንከባከቡ ነበር እዛ የተቀመጡት። ከዚህ አንጻር የሚያሳስበኝ ነገር ምንድን ነው? ሰላም ያስፈልጋል። የሀገር ሰላም፣ የዜጎቿ አንድነት፣ ድህነት አሁን ትላንት ማታ እንኳ እየሰማሁ ነበር። ወደ ተሻለ አንድ አገር ታይዋን መሰለኝ እንደሚወሰዱ ደላሎች ቀስቅሰው ያስነሷቸው ዜጎቻችን ራሷንም ወዳልቻለች አገር ተወስደው በስቃይ ውስጥ እንዳሉ በድምፅ ብቻ ስዕላቸው ሳይታይ ለኢትዮጵያ መንግስት ውዑታ ያሰሙ ነበር። ወደ መዕረማይ ነበር የተወሰዱት፣ ወደ ታይላንድ ተብለው ተታለው። ይሄ ያሳስበኛል። ከዚህም ጋር ተያይዞ ደግሞ ሰላምን ለመመለስ በሚደረግ በወቅታዊ ትግል ውስጥ
ትልቅ ድጋፍ ማድረግ የሚችሉ የእምነት ተቋማት ናቸው። በአንድ በኩል ሰላምን ለማስፈን ማዕከላዊ መንግስት ይቸገራል። ዜጎችን ትብብር ይጠይቃል። በተለይም የእምነት ተቋማት መሪዎችን፣ አባገዳዎችን ይማጠናል። ተገቢ አካሄድ ነው። በሌላ በኩል ደግሞ የሚያፈርሱ አሉ። የመንግስት አካላት ሆነው የሚያፈርሱ አሉ። አሁን ሌላው ግጭት የወጣለት ግጭት እያለ ይሄ ያልታወቀ ያልተነቃብለት ግጭት ሰላምን ለመመለስ በሚደረገው ጥረት አኳያ ሌላ ድፍርስ እየፈጠረ የመሄዱ ነገር ያሳስበኛል። የቤተሰብ ጉዳይ አሳሳቢ ሊሆን ይችላል። ግን አገር ከሌለ ቤተሰብ የት ይኖራል? እንደዛ ስደተኛ ይሆናል። አገር እያለ በአገሩ ስደተኛ ይሆናል። ስለዚህ ይሄ ነገር ነው የሚያሳስበኝ። በጣም ትልቅ፣ ይሄ ለሁሉም ሸክም ሊሆን የሚገባ ጉዳይ ነው። እንደው ወደ ሰሞኑ አጀንዳችን ስንመለስ የኢትዮጵያ ቃለ ሕይወት ቤተክርስቲያን ሕጋዊ ይዞታ የሆነው የኩሪፍቱ ማዕከል ከጥቂት ወራት ጀምሮ ጫናዎች እየበዙበት እንደመጣ ይታወቃል። አሁን ሰሞኑን በይፋ መሬታችንን የመውረር የቤተክርስቲያኒቱን አጥር ጥሶ በመግባት የታጠቁ ኃይሎችን በመጠቀም ጭምር የቢሾፍቱ ከተማ አስተዳደር አጥር አጥሯል። ከፊሉን ኦልሞስት ለባለሀብቶች እንሰጣለን በሚል መሪዎቻችንም ወደዛ ሄደው እንግልት ደርሶባቸዋል እንደሰሙት። ይሄንን ሲሰሙ እንደው ምን ተሰማዎት? በመጀመሪያ የተቀላቀለ ስሜት ነው የተሰማኝ። አንደኛው ሀዘን ነው፣ ድንጋጤ ነው። የጨረቃ ቤቶች፣ የወረራ ቤቶች፣ መሬቶች የሚባል ቢሆን እፍረት ይሰማኝ ነበር። ቤተክርስቲያንን በመሰለ በተለይም ቃለ ሕይወትን መካነ ኢየሱስን በቃ የመሰሉ የእምነት ተቋማት ኦርቶዶክስም ይሁን እስላምም ይሁን በመሬት ወረራ ስማቸው መጠቀስ ተገቢ አይደለም፣ አይመጥናቸውም። የእምነት ተቋማትን አይመጥንም የመሬት ወረራ የሚባል ነገር። ግን ይሄ ህጋዊ መሬት ነው። በዚህ መሬት ጉዳይ የሚወሰድ እርምጃ፣ የሚደረግ እንቅስቃሴ ያሳዝናል። ይህንን ተግባር በሚፈጽሙት ሰዎች ቦታ ተሆኖ ያሳፍራል። ተቀላቀለብኝ ያልኩት ለምንድን ነው? አዲስ ነገር ስላልሆነ ነው። የተለመደ ነገር ነው። ምናልባት ለእናንተ ለወጣቱ ትውልድ አዲስ ነገር ሊሆን ይችላል። ለእኛ ግን አዲስ አይደለም። በኮሚኒስት አገዛዝ ውስጥ 3 ጊዜ ታስራለህ። የግርማ ነገር በኮሚኒስት ምድር ይህንን ሃይማኖት ለማስፋፋት የሚያደርገው ጥረት ተመክሮም የማይመከር ስለሆነ ለአብዮት ኮሚቴ ይቀርባል ተብሎ ነበር። ግን አለው እስካሁን ድረስ። የአብዮት ኮሚቴ ጥሩ አይደለም፣ አራጅ ነው። እና እግዚአብሔር ጣልቃ ይገባል፣ ጉልበቱን ያሳያል። በዚህም ደግሞ አገሪቱ እና ሕዝባችንም ባለስልጣኖቻችንም በእግዚአብሔር ፍርድም እንዲገቡ አንፈልግም። ይህም አሳሳቢ ቢሆን ድንጋጤ ሊጎዳኝ አልቻለም።
ስለዚህ ነው የተቀላቀለ ሐሳብ ያልኩት። የተለመደ ነው፣ አዲስ አይደለም፣ ይጣራል። መንግስትም ይሰማል፣ ይመልሳል፣ ያረጋጋል። እነዚህ የታች ባለስልጣናት አሪቆ ቢያስቡ ጥሩ ነበር፣ ለሀገር ሰላም ቢያስቡ ጥሩ ነበር፣ በሰላም ድፍርስ ላይ ድፍርስ ባይጨምሩ ጥሩ ነበር። ግን ይጣራል፣ ጠርቶ ይወጣል የሚል ሀሳብ ስለነበረ ድንጋጤ አልገነነብኝም ለማለት ፈልጌ ነው። ያው ጥሩ ነው፣ የእርሶ ሀሳብ ጥሩ ነው። ያው ተስፋ ማድረግ ሁል ጊዜ ጥሩ ነው። እንደሚያውቁት እርሶም በአገልግሎት በነበሩ ጊዜ በእርሶ እድሜ የሚገኙ ሰዎች ቤተክርስቲያንን፣ እናንተ ጎልማሶች ናቸው ቤተክርስቲያንን በምትመሩ ዘመን፣ በዛ በደርግ ዘመን ነው ይህን መሬት ቤተክርስቲያን ያገኘችው፣ እግዚአብሔር የለም በሚል ዘመን ነው። እና አሁን ደግሞ ዲሞክራሲ አለ፣ መንግስትና ሃይማኖት የተለያዩ ናቸው፣ የማምለክ የእምነት ነፃነት የተሰጠበት ዘመን ነው። እና እንደው ያን ጊዜ እግዚአብሔር የለም የሚል መንግስት የሰጠውን መሬት አሁን ደግሞ የእምነት ነፃነት በተከበረበት ዘመን ያሉ የመንግስት ሹማምንት ሲቀሙ ሲወርሱ ይህንን ነገር ሲያደርጉ እንደው ምንድን ነው መባል ያለበት? እንደው ምክሮት ምንድን ነው በዛ አካባቢ ላሉ ሹማምንት? እኔ አሁን እንደ ጉዳዩ ባለቤት አይደለም ራሴን የማቀርበው፣ እንደ አባት፣ እንደ መካሪ። አዎ የጉዳዩ ባለቤት ነኝ። እንደውም አሁን እንዳልከው በእናንተ ዘመን ሳይሆን በእኛ ዘመን ነው ይህንን መሬት የተረከብነው። ግን ቅድምም ሸክምህ ምንድን ነው ከተባለ አንጻር የሚያያዝልኝ ትውልዱ ወዴት እየሄደ ነው የሚል አሳሳቢ ነገር ስለሆነ የሚመክራቸው ምንድን ነው? የህሊናችሁን ምስክርነት ስሙ ነው የምላቸው። ይዞታው ማረጋገጫዎች አሉት። ለማየት ለሚፈልጉ ሰነዶች አሉ፣ የማያሳፍሩ ሰነዶች አሉ፣ ያፈጠጡ ሰነዶች አሉ። የድሮ መንግስት ያወጣውን ህግ የዛሬ መንግስት አይገዛበትም፣ የድሮ መንግስት የሰጠውን የዛሬ መንግስት አያከብርም ይባል ካልሆነ። ነገር ግን እስከዛም ከመድረስ በፊት የህሊናቸውን ምስክርነት ቢሰሙ በተለያዩ አቅጣጫዎች፣ አንደኛ የቤተክርስቲያኒቱ ጥንታዊነት፣ ህሊናቸው ይመሰክራል። አንደበታቸው ባይመሰክርም አእምሯቸው ባይቀበልም። ሁለተኛ የይዞታው ህጋዊነት። ሶስተኛው ቤተክርስቲያኒቱ በአገሪቱ ውስጥ በቀውጢ ጊዜም በኮሚኒስት ጊዜም ይህንን መሬት ተረክባ የልማት አምበል፣ የእርዳታ አምበል የመሆኗን ነገር ህሊናቸው ይመሰክራል። ከዛ ደግሞ ወደ ግል ህይወታቸው ሲመጣ ሃይማኖት የላቸውም ወይ እነዚህ ባለስልጣናት? የሃይማኖታቸው መጽሐፍ ስለ ጽድቅ አያስተምርም ወይ? ስለ ኩነኔ አያስተምርም ወይ? ስለ ፍርድ አያስተምርም ወይ?
በራሳቸውም ዘመን ሆነ በልጆቻቸው ዘመን እግዚአብሔር የሚያመጣው ፍርድ አያሳስባቸው። ከዚያም በመለሰ አሁንም ቢልናቸው ማዕከላዊ መንግስት ሰላምን ለማስከበር ይጥራል። በዛ ላይ ምን አስተዋጽኦ ነው እነሱ የሚያደርጉት? በስልጣናችን ስር ባሉት አካሄዶች እንቅስቃሴዎች ሰላምን እናስከብራለን በዚህ አስተዋጽኦ እናደርጋለን ማለት የለባቸውም ወይ? ለዚህ ህሊናቸውን መስማት አለባቸው ቆም ብለው። ለዚህ አንድ ምሳሌ ለነሱም ሆነ ለአንተም ተጠቅመው ጥቁር ሳጥን የሚባል ነገር አለ። በአውሮፕላን ፋብሪካ አብሮ የሚሰራ ስራው መረጃ ማመዝገብ ነው፣ መረጃን ማውጣት ነው፣ ምስክርነት መስጠት ነው። እግዚአብሔር ሰዎችን ሲፈጥር ህሊና የሚባል ነገር አብሮ ፈጥሯል። ተው ተመለስ። እግዚአብሔርን ወክሎ ነው የሚናገረው እሱ። ጽድቅን ወክሎ ነው የሚናገረው እሱ። ቅድስናን ወክሎ ነው የሚናገረው እሱ። ለሌላ እንድናገር ሳይሆን እግዚአብሔር ያስቀመጠው ህሊና የሚባለውን ነገር ለራሱ ለባለቤቱ እንድናገር። እግዚአብሔር በአካል ተገኘ፣ ተው ተመለስ፣ ተው አታድርግ፣ ተው ትናገር ከሚል የራሱ ህሊና ለራሱ እንድናገር አድርጎ የፈጠረ አፈጣጠር አለ። ያንን ማክበር አለባቸው፣ እኛም ማክበር አለብን። በሀገሪቱ የሰላም ጉዳይ ምን አስተዋጽኦ እያደረግን ነው እንዴ? በዛ በኩል ያለውን እሳት ለማጥፋት መንግስትና ህዝብ የሃይማኖት መሪዎችም የሀገር ሽማግሌዎችም አባገዳዎችም ጥረት እያደረጉ እኛ ደግሞ የመንግስት ሰራተኞች እሳት እየጫርን ሰላም ብናጠፋ እድገት ይሰጠናል ወይ? አያስቀጣንም ወይ የሚል አይናገርም ህሊናቸው? ህሊናችሁን ስሙና ተመለሱ ነው የሚላቸው። በጣም አስተውሎ ለሚሰማ በጣም ትልቅ ጠንከር ያለ መልእክት ነው ያስተላለፉት። እንደ አባትም እኛም በዛ አካባቢ ላሉ የመንግስት ባለስልጣናት እግዚአብሔርና ህዝብ እድል ሰጥቷቸው በዚህ ሰዓት በስልጣን ላይ ላሉ ሰዎች ማስተላለፍ የምንፈልገው መልእክት ይሄ ነው። ህሊናችሁን እንድትሰሙ እንድታደምጡ፣ አሁን ጋሼ አባታዊ ምክራቸውን እንዳስተላለፉት በየሃይማኖቱ ባላችሁበት ሁሉ ብታዩ ብታስተውሉ ይሄ ነገር ቀላል ስለሆነ አደራ ማለት እንፈልጋለን። ይሄን አባታዊ ምክርም እንድትሰሙ በእግዚአብሔር ፍቅር እንጠይቃችኋለን። ከዛ በመቀጠል ጋሼ ምናልባት የቃሊዮት ቤተ ክርስቲያን አባላት ባለፉት ወራት ኩሪፍቱን ለማልማት በብዙ ተንቀሳቅሰዋል። ከገጠር እስከ ከተማ ተንቀሳቅሰው ብዙ ገንዘብ ተገኝቷል። ቤተ ክርስቲያኒቱ ዝግጁ ናት ይህንን ቦታ ለማልማት ለማዘጋጀት መንግስት የሚጠይቀውን ሁሉ ለማድረግ። እንደው ለቤተ ክርስቲያናችን አባላት፣ ለቤተ ክርስቲያናችን መሪዎች፣ ለሌሎች ወንድም እህቶቻችን በተለያዩ ወንጌላውያን አማኞች ህብረት ውስጥ ላሉ ማስተላለፍ የሚፈልጉት መልእክት ምንድን ነው? ኩሪፍቱን በተመለከተ እውነት ነው መልካም አጋጣሚ ነው መልእክት ለማስተላለፍ። መልእክቴ ምንድን ነው? አትደናገጡ ነው የመጀመሪያው። ለምን አዲስ ነገር አይሁንባችሁ ነው። የተለመደ ነው ነው የምለው። ቅዱስ ጳውሎስ ራሱ በምድር ሳላችሁ መከራ አለባችሁ፣ ትንሽ እንዳይደባለቅባችሁ ይፈራለሁ። ዛሬ አብዝቶ የሚሰበከው ስለ መከራ ሳይሆን ስለ ድሎት ነው። ትሻገራላችሁ፣ እንደዚያ ትሆናላችሁ፣ እንደዚህ እንደዚህ እንደዚህ። የፍርድ ነገር አሁን አይሰበክም፣ የኩነኔ ነገር አይሰበክም። አሁን ወገኖቼንም የኩሪፍቱን ባለስልጣናት
እና ባለ ሀብቶቹንም ህሊናችሁን ተመልከቱ ሲሙት እንዳልኩት በእኛም በኩል ህሊናችንን የምንሰማባቸው ጉዳዮች አሉ። አንዱ ህሊና የሚመሰክረው ነገር በመከራ ማለፍን ነው። በትዕግስት ማለፍን ነው። በአንድ በኩል የብጭብጭ አገልጋይ ቢነሳ አንተ የሰላም አገልጋይ መሆን አትደናገጡ። ህሊናችሁ የወንጌል ሂደትን ባህሪ ይመስክርላችሁ። የነበረ ያለና የሚቀጥል ነው። በዛ ሁሉ ቤተክርስቲያን ታልፋለች፣ ወንጌል ያልፋል። የወንጌል ተቃዋሚዎች ግን አያልፉም። ጅማ ላይ ግሬስ ባይብል ኢንስቲትዩት የሚል የመጽሐፍ ቅዱስ ኮሌጅ ሲመራ ግቢውን አስወረሰ። እንደሁኑ ሻምበል ተሰማ በላይ የሚባል የደርግ አባል እና ከአዲስ አበባ ጋበዛቸው። የወረሰውን ግቢና ያደረገውን ግፍ እንደ ጀብዱ ለማሳየት ጓደኞቹን ከአዲስ አበባ ጋበዛቸው። እኔ ቁም እስረኛ አድርጎ አቆይቶ ነበር ባለሁበት ቤት። ጠራኝና በነሱ ፊት አሁን ይሄ ግቢ ተወርሷል፣ አንተ ከዚህ ግቢ ውጣ፣ የአንተ የሆነውን ነገር ይዘህ ውጣና በከፋ ክፍለ ሀገር ማዘጋጃ ቤት ስራ ተፈጥሮልሃል። የደርግ መንግስት አንድን ተቋም ሲያፈርስ ሰራተኞችን አይበትንም። እዛ ሪፖርት አድርገ በማዘጋጃ ቤት ስራ ተዘጋጅቶልሃል አለኝ። አይ እኔ የማዘጋጃ ስራ ልምድ የለኝም፣ እኔ የወንጌል ስራ ልምድ ነው ያለኝ። እና በአጠገባችን በግቢያችን አጠገብ አጥቢያ ቤተክርስቲያን አለች፣ ተዘግታለች። እሷን ይክፈቱልኝና መልካም ፈቃድዎ ቢሆን እሷን እያገለገልኩ ሰርቫይቭ አደርጋለሁ አልኩ። ይቀልዳል ብሎ ልማታ ፈለገ። እንግዶቹ አንዱ ገላይ ጋይ ገብቶ እንዲህ አይነቶች በአዲሲቱ ኢትዮጵያ ቦታ የላቸው፣ የፈለገበት ይሂድ፣ ስራ ካልፈለገ ሊቀቀው፣ ከግቢ ይውጣ እንጂ አለ። በአዲሲቱም ሆነ በአሮጌቱ ጥንታዊቱ ኢትዮጵያ እኔ አለሁ፣ ተሰማ በላይ ዛሬ የለም። እሱም እሱን የመሰሉ የደርግ አባሎች የሉ። ይህንን ለቃለ ሕይወቶቹም ለሚሰሙኝ ሁሉ ይህንን እናገራለሁ አጥብቄ። ወንጌል ይዘልቃል። እኛ ብንሞትም ወንጌል አይሞት። ዋናው ነገር የወንጌል አለመሞት ነው። እኛ የተዘጋጀልን ስፍራ አለ። ስለዚህ ህሊናችሁን ስሙ፣ ሞራላችሁ አይውደቅ። ይሄ የባጀት ፍሰት በቋሚነት ይቀጥል። ለኩሩፍቱ ብቻ አይደለም አሉ ሌሎች ቅርንጫፎችም ማዕከላት። እነዚያን ሁሉ እናልማ። እግዚአብሔር ሰዎችን የፈጠረው ለልማት ነው። ያበጇትና ይጠብቋት ዘንድ በኤደን ገነት አስቀመጠ ነው የሚለው ጌታችን ኢየሱስ ክርስቶስ። አባቴ እስከ ዛሬ ይሰራል እኔም ይሰራለሁ ነው ያለው። አንዳንድ ያልገባቸው ሰባኪዎች ኃጢአት የሥራ ውጤት ነው ይላሉ። አይደለም፣ ለሥራ ነው የተፈጠረ። ኃጢአት የሥራ ውጤት መሆኑ ሳይሆን የሥራ ውጤት ነው የሆነው። ማለትም የሥራ ውጤት አናሳ ነው የሆነው በኃጢአት ምክንያት። ግን እግዚአብሔርን ተመክተ ጸልየ
ጽድቅንና ቅድስናን ጠብቀ ህገ መንግስትን አክብረ የተጸጠይን አካባቢ የራስህን ማልማት አለብ። የአጥቢያዎችንም ግቢዎች እና ይዞታዎች ማልማት አለባችሁ። እና ፍሰቱ የባጀቱ ኩርፍቱንም እንደ ተጀመረ የበለጠውን ለማስዋብ ለሌሎችም የሚተርፍ ከዋናው ማይከል በሚሰጥ መመሪያ መሰረት ፍሰቱን እንዲቀጥል ለማድረግ በርቱ። በማንም ሳይሆን ይህንን ሲናደርግ እንደ እምነት ተቋም በእግዚአብሔር ነው የምንመካው፣ በማንም አይደለም። በእግዚአብሔር መመካታችሁንና የባጀት ትብብራችሁን እና አንድነታችሁ የቃለ ሕይወትን አንድነት በመጠበቅ ትጉ። ይሄ ሲሆን እያየሁ ያለፉትን የተከተልኩ አባት እንደመሆነ ይመጣል ሲሆን ስላየሁ ሊሆንም ስለምችል በቀደሙት አባቶች ስም በራሴም ስም በባልንጀሮቼ ስም በእግዚአብሔር ስም ዘራችሁን ይባርካለሁ፣ ንብረታችሁን ይባርካለሁ፣ የሰማይና የምድር ይዞታችሁን ይባርካለሁ። ተባረኩና ቀጥሉ ነው የሚላችሁ። በጣም እናመሰግናለን ጋሼ፣ እግዚአብሔር አብስቶ ይባርኮት። ምናልባት ይሄ የመጨረሻ ጥያቄ ነው የሚሆነው። ይሄ ጉዳይ በቢሾፍቱ ከተማ አስተዳደር ብቻ ሳይሆን በኦሮሚያም ደረጃ በፌዴራልም አቤት ያልንበት ጉዳይ ነው። የቤተክርስቲያን መሪዎቻችን ለፌዴራል ለጠቅላይ ሚኒስትር ጽህፈት ቤትም ለኦሮሚያ ፕሬዚደንት ቢሮም ደብዳቤ አስገብተዋል። አንድ ወቅት እርስዎ እንደውም ቤተ መንግስት ነበሩ፣ ከጠቅላይ ሚኒስትሩ ጋር ጥሩ ጊዜ እንዳሳለፉም በቴሌቪዥን እያየን ነበርና ከህዝቡ ጋራ ከትልልቅ አባቶች ከሃይማኖት መሪዎች ጋር አንድ ላይ መልካም ጊዜ እያሳለፉ እንደነበረ አይተናል። እና እንደው የሚሰሙን ከሆኑ ለኦሮሚያ ክልል ባለስልጣናትም ለፌዴራል መንግስት ባለስልጣናትም አጭር መልእክት ቢያስተላልፉ። የቢሾፍቱን ጨርሰን እንምጣና ለባለ ሀብቶቹ የሚለው ነገር አለ። አንደኛ ልክ ለመስተዳደር ባለስልጣናት የተናገርኩትን ነው ለባለ ሀብቶቹም የምናገረው። የግፍ ገንዘብ አይጠቅም። ያለውንም ሊያነካካና ሊያበላሽ ይችላል። የግፍ ገንዘብ ለእድሜም አይመችም፣ ለሀብቱም አይመችም፣ ለልጅና ለልጅ ልጅም አይመችም። እነሱም ምናልባት በሆነ ሃይማኖት ክፍል ውስጥ ይኖራሉ እነዚህ ባለ ሀብቶች። እናንተም ህሊናችሁን ስሙ፣ እናንተም ህሊናችሁን ስሙ። እግዚአብሔር ሃይማኖት የሚባለው እግዚአብሔርን ማምለክ ነው። እግዚአብሔር በኃጢአት አምልኮ አይከብርም። በኃጢአት ገንዘብ አይከብርም። በኃጢአት ኑሮ አይከብርም። እና ፍርድ አለ። ቁርአን ስለ ፍርድ ይናገራል። መጽሐፍ ቅዱስ ነጭ ዙፋን ፍርድ ይላል። ፍርዱ ሁለት አይነት ነው። በምድርም ይፈርዳል ባለቤቱ እያለ፣ በሰማይም ይፈርዳል። ስለዚህ ከፍርድ አንጻር ከሌላ አንጻር ማየት ቢያቅታችሁ፣ ከህጋዊነት አንጻር ማየት ቢያቅታችሁ፣ ከእግዚአብሔር ፍርድና ከግፍ አንጻር ይሁ እና ተመለሱ እና ይቅርታ ጠይቁ። የኢትዮጵያን መንግስት ሰላምን የማደፍረስ መንገድ ስለሆነ ደግሞም ይህን ህጋዊ መሬት ለመውሰድ ሀብታምና ባለስልጣን መመሳጠር ማለት በሙስና አያስጠረጥርም ትላላችሁ? ሌሎች ሰው ሁሉ ይጠረጥራል ይህንን ነገር።
እስቲ ጆሮአችሁን ጣል አድርጋችሁ ሰው ምን ይያለ ነው የሚለውን በዚህ ሲብጥረ በዚህ ግንኙነት አንጻ ሰው ምን ይያለ ይሆን የሚልስ ትስሙ። የበላይ ባለስልጣናት የሚሉትን እስኪ ትሰሙም ድረስ ፍርድ ቤት የሚለውን እስኪ ትሰሙም ድረስ ወደ ከበረው የኦሮሚያ መንግስት ከፍተኞች ባለስልጣናት እና ወደ ፌደራሉ ሲመጣ ተመሳሳይ ነው ምክሪ እነሱ ሚሊናቸውን ይስሙ። በምን ሁኔታ ነው የሚሰሙት? ለአገር ሰላም አሁን ባለፈ ሐምሌ 6ም ላይ የሰላም ሚኒስቴር ሰብስቦና ያው በአካል ስለማንተዋወቅ አልተቀራረብንም ምን ገበቁ እውስ ነበር ብዙ ነው የተተቸው የሰላም ነገር መፍትሄ ብዙ ነው የተፈለገው ተስፋም የተሰጠው ለመንግስትም ቢሆን መንግስትም ለህዝብ ብዙ ነው ተስፋ የተለዋወጥ ነው ግን ምን ያረጋ ብዙውን ጊዜ ትኩረት አድርገን የተነጋገርነው በሰላም ጉዳይ ነፍጥ አንግበው ጫካ ከገቡ ልጆቻችን አቋያ ነው። እነሱን የመመለስ መንገድ ነው። ሲንመክር የቆየ ነው። አሁንም እየመከርን ውጤቱን እስኪናይ ድረስ የምንቀጥለው። ግን ይህን የቢሮውን ጫካ ጉዳይ መክረን አናቅም። እኔ በዚህ አይነት ምክር ተካፍዬ አላቅም። ከቢሮ ወጥቶ ሰላም የማጥፋት ነገር በከፍተኞች ባለስልጣናት ደረጃ እንዴት ነው የሚታየው ነው የኔ ጥያቄ። የበላይ ባለስልጣናት ታግለው አስሰው አጥንተው አስጠንተው ያመጡትን የሰላም መፍትሄ የበታች ባለስልጣናት ካልተገበሩ የሚተገበረው እዛ ነው። ሰላም እየጠፋ ያለው እዛ ነው። ከቢሮዎቻቸው ውጪ ያን የሚተገብሩት የበታች ባለስልጣናት ናቸው መተግበር ያለባቸው። አሁን የቅብብሎች ነገር ምናልባት ክልሎች በስራቸው ላሉት ዞኖች ውሳኔዎችን ምክሮችን ፖሊሲዎችን ያቀብላል። ያንን ዞኖች በወረዳዎች አማካኝነት በቀበሌዎች አማካኝነት ነው የሚፈጸመው። ይሄ በጫካ ላለው የምንመክረው ምክር ሊፈጸም የሚገባው በዛ ሂደት ነው። ግን እዚህ ብቻ ቁንጮ ደረጃ ላይ ቢንነጋገርና በመዋቅራዊ አካሄድ ወደ ታች ድረስ መልኩን ሳይቀይር ካልሄደ ውሃ ቅዳ ውሃ መልስ ነው የኛ ነገር። ለፈገግታም ጭምር አንድ ምሳሌ ቢጠቅስልህ፣ ድሮ ከገጠር አዲስ አበባ መምጣትን ሸዋ እከሌ የት ሄደ ሸዋ ሄደዋል ይባላል። ክፍለ ሀገሩ ነበር ሸዋ የሚባለው። ግን የገጠር ሰዎች አዲስ አበባ ነበር ሸዋ የሚሉ። አንድ ሰው በሆነ አጋጣሚ በንግድም ይሁን በነገርም ይሁን በህመም አዲስ አበባ ሄዶ ከተመለሰ ሰሞኑ የእሱ ቤት ጉባኤ ተጧጣፈ ነው። አዲስ አበባ ማነው ሸዋ እንዴት ነው ምንድን ነው ልዩ ነገር በሸዋ ለመጠየቅ ሄዶ የመጣ ሰው ነገረና ብዙ መልካም ነገር ነግሮ፣ ግን አንድ ክፉ ነገር አለ አለ። ምንድን ነው? መርካቶ በሚባል ቦታ መጥፎ ሌቦች አሉ። ወደ ኪሴ እንዴት እንደገቡ አታውቅም። ያለህን ነገር ሙሉ ጭ አድርገው ይወስዳሉ። በዛ ደግሞ ለመከላከል ከመወከርክ ነቅተህ
ህይወትህን አጠፋሉ። የአዲስ አበባ ሁሉም ነገር ጥሩ ነው ግን ያ ነው መጥፎ ቢሎስል ኃይለ ሥላሴ የሉም እንደ በከተማው ነበር። እኛ እዚህም እያለን በህግ በመንግስት በኃይለ ሥላሴ በባንዲራ ብለን ወንጀለኞችን የምንከላከለው በሳቸው ደጅና ጓሮ ይሄ ነገር ይሰራል ሲትል ገርሞኝ እኮ የሉም እንደ እሳቸው በሀገሩ ብለዋል። ሰውዬው ማቃቸው ሰውዬ ናቸው፣ ግን ያኔ ወጣት ነበሩ። እኔ አባት ሆነው ነው ያገኘዋቸው። እና አሁን ሰው የክልሉ ፕሬዝዳንት የለም ወይ ይሄ ይሆን ይህን ነገር አልሰሙም ወይ ጠቅላይ ሚኒስቴሩ አልሰሙም ወይ የሰላም ሚኒስቴር አልሰማም ወይ ይህንን እያየ እንዴት ዝም ብሏል ብሎ መጠያየቁ አልቀረም። ታዲያ በዚህ በኩል በሰላስለ ሰላም ስንመካከል በዚህ በኩል ይሄ ጥያቄ ይህንን ጥያቄ ማን ነው የሚመልሰው? ማን ነው የሚመልሰው? አይመካከሩም ወይ? አይደማመጡም ወይ? አይቀባበሉም ወይ? ሃይራርኪያቸውን ጠብቀው አንዱ ለአንዱ አይታዘዝም ወይ? የግልጽ ጥያቄ ነው። ከተግባር የተነሳ ጥያቄ ነው እንጂ ከመላምት የተነሳ ጥያቄ አይደለም። ከተሰጡ መግለጫዎች እንደሰማሁ ስንጸልይም እንደቆየን ሀብትም ሲሰበሰብ እንደቆየው ነገሩ ከተጀመረ ቆይቷል። አልሰማም ወይ? እንደውም የጥናት ቡድን ሄዶ ነበር አሉ። ምላሽ ለምን አልተሰጠ? በመዘግየቱ ምክንያት አሁን የባሰ ልጆቻችን ህሊናቸውን እየጠበቁ ህገ መንግስትን ባላከበሩ ኖሮ የደም መፋሰስ ነው ሊፈጸም የነበረው። ለምን? እና እነሱም ህሊናቸውን እንዲሰሙ ይወዳቸዋለሁ፣ አከብራቸዋለሁ፣ አደንቃቸዋለሁ። በሌሎች ነገሮች ሁሉ ግን አንድ ጥያቄ እየሆነብኝ ያለው ይሄ ነው። ምንድን ነው እሱ? እንደ ኮሪዶር ልማት መንገዶችን ጀምረው ለመፈጸም ፈጣን ናቸው? እንደ ብልጽግና ፓርቲ ህንፃዎችን እነ ጎርጎራን እነ ጩርጩራ ፈጣን ናቸው? እስከነ አባባሉ ብልጽግና ይጀምራል፣ አቅዶ ይጀምራል፣ በእቅዱ መሰረት ፈጽኖ ይፈጽማል ይባላል። ግን በዚህ በውሳኔዎች ጉዳይ፣ በዚህ በነገሮች ጉዳይ፣ በዚህ መፍትሄዎች ጉዳይ ለምንድን ነው የማይፈጽነው የሚል ከፍቅር የመነጨ ጥያቄ ነው የማቀርበው። እሱንም ማፋጠን አለባቸው። ይክፋም ይልማም ህሊናቸውና ሰነዶቻችን የሌሎቹም የመካነ ኢየሱስ ጉዳይ ይሁን የሙሉ ወንጌል ጉዳይ ይሁን የካውንስል ጉዳይ ይሁን ምኑም ሲሄድ ሰላምን የሚያደፈርስ ፍትህን የሚጠይቅ ነገር ከሆነ በሌሎች ደረጃ እንኳ ቢገላበጥና እንደ ልማዱ ሆኖ እንትን ቢል በዋናዎች ደረጃ እንዴት ይዘገያል? እባካችሁ አታዘግዩ ልጆቼ፣ በርቱ። በሌላ ያለ ውበት በዚህም ይጨምር የሚለውን መልእክት ነው። በተለይም ለጠቅላዩና ለፕሬዝዳንቱ ለክልሉ ተማጽኖ የሚያቀርበው አባታዊ ልመና የሚያቀርበው ለምንድን ነው ዘግይታችሁ ነገራችሁ እየተበላሸ ያለው የሚለውን ተማጽኖ ነው የማቀርበው።
ይሄን ተማጽኖ አባታዊ ምክሮትን እንደሚሰሙና በተግባር እንደሚያውሉት ተስፋ አደርጋለሁ። የተወደዳችሁ ተመልካቾቻችን ኩሪፍቱን በተመለከተ እንደዚሁ የተለያዩ የቤተክርስቲያን አባቶች መሪዎቻችን እየመጡ የሚሰጡት መግለጫ ከዚህም ቀጥሎ ይቀጥላል። በእያላችሁበት የቤተክርስቲያናችን አባላት፣ አባቶች፣ እናቶች፣ ወጣቶች ቤተክርስቲያን የጸሎት አዋጅ አውጃለች። ስለዚህ ከአጥቢያ ጀምሮ እስከ ላይ ድረስ በዚህ የጸሎት መርሃ ግብሮች እንድትሳተፉ የእግዚአብሔርን ፊት እንድንጠይቅ እንድንፈልግ የሁሉ መፍትሄ ሰጪ እግዚአብሔር ስለሆነ ልመናችንን ወደ እሱ እንድናቀርብ በድጋሚ መልእክታችንን ማስተላለፍ እንፈልጋለን። ከዚህ በተጨማሪ ወጣቶች በማህበራዊ ሚዲያ ንቁ ተሳትፎ እያደረጋችሁ ትገኛላችሁ። ስለዚህ በሰላማዊ መንገድ ወንጌላችንን በማያስነቅፍ መንገድ ኢየሱስ ክርስቶስ ባስተማረን መንገድ በትህትና ድምጻችንን ጨዋ በሆነ መንገድ አሁንም በማህበራዊ ሚዲያ እንድናሰማ የተለያዩ ቻሌንጆችን እንድትቀላቀሉ ጥሪያችንን ማስተላለፍ እንፈልጋለን። ጋሽ ግርማ በጣም የተወደደ ጊዜዎትን ሰጥተው ለሁላችንም የሚሆን ምክር አስተላልፈዋል። ስለሰጠን ጊዜ፣ አብረን ስላሳለፍነው ጊዜ እግዚአብሔር ይባርኮት። እንግዳችን ስለነበሩ እናመሰግናለን። እግዚአብሔር ይስጥልን። እግዚአብሔር ይክበርልን።